አሃ ወይዘሮ ከሪሜ እንኳንም አንቺ ኖርሽልን እንን የፍራቻ ፊቷን ስላሳየሽ እናመሰግንሻለን። አሁን በጣም ቆንጆ ሆኗል። የኔ ልጅ አሁንኑ ይሄንን የለሊ ልብስሽን ቀይሪና ወደ ምግብ ጠረጴዛው ሂጂ ሂጂ። አሁን ለሁለት ሰው ነው የምትበዩ ለሁለት ሰው ነው የምትበዩ የምለው ይገባሻል? ለአንቺና ለልጅሽ። እሺ ክፍሌ ውስጥ ብላለሁ አልኩሽ እኮ። ልጄ አሁን ክፍል ውስጥ ተደብቀሽ ለመብላት ትክክለኛ ጊዜ ነው? ልጅቷ ከአባቷ ጋር ስትጨቃጨቅ ነበረ እና አሁን ከክፍሉ አልትወጣም። አንቺ እንዲወቅሱሽ መንገድ አትክፈችላቸው። መናገር የሚፈልጉትን ነገር ተናግረዋል። ጠረጴዛው ላይ መቅረቤ ለውጥ አይኖረውም። ልጄ ይኸውልሽ፣ ያ ጠረጴዛ የቤቱ ጦር ሜዳ ነው። ምንም ብታደርጊ ልታመልጭ አትችይም። ሂጂ። ስሚ፣ ሆድሽ ውስጥ ልጅ አለ። እሱ ደግሞ ሁሉንም ነገር ይቀይራል። እንደውም በዚህ ሰዓት ላይ ጠረጴዛ ላይ ያለሽን ቦታ ማስከበር ነው ያለብሽ። በይ ተነሺ፣ ተነሺ። ጄም እናትሽ የነበራትን መብት እንዳለ ወስደውታል። ምን ማረግ እንዳለብሽ ታውቂያለሽ? ሰሊን ደህና ነሽ? ለምንድን ነው እየጠበከኝ ያለው ምርጦ ወንድሜ? ሰሊን እባክሽ እናውራ። ከኔ ጋር እንደምትወጪ ብትነግሪኝ በቂ ነበር። ስለማንም ሰው ሳላስብ ይዤሽ መሄድ እችል ነበር። አልገባኝም። ከኔ የምትወስደኝ አሜሪካ ነው? አሜሪካ ልን እርሾ አሜሪካ ልድም ትችዋለሁ። ከአንቺ ጋር እንደሆንኩ ብቻ አውቂ። ባዶ ቃላት። አንተም ልክ እንዳባዬ ነህ፣ ልክ እንደ እሱ ውሸታም ነህ። ውጣ ከዚህ ውጣ፣ ውጣ። በሩን ልዘጋው ነው። ቶሎ ቆልፈው። በል ቆልፍብኝ፣ ቆልፈው። ያዝን አባረረችው። ስማ፣ እውነቴን ነው። በእሷ ሁኔታ ተማረው ብቻ አሜሪካ እንደሚሄድ እርግጠኛ ነኝ። በእሷ ሁኔታ? የምን ሁኔታ ነው የምታወሪው ያስሚን? አባቴ እህቴን በጥፊ መታት አስበሽዋል? ቆይ እኔ ምንድን ነው የምጠብቀው? ሊድና ለምን እንዳረገው ላልነግረው። ተረጋጋ። እሺ ተረጋጋ። እንዴት ነው የምረጋጋው ያስሚን? ቆይ እንዴት ልረጋጋ? ወንድማቸው እኮ ነኝ። ሁሉም እህትና ወንድሞቼ ናቸው። አሁን እዚህ ቁጭ ብዬ በምናደድ ፋንታ የሆነ መፍትሄ ማግኘት አለብን። እሺ መፍትሄ ታገኛለህ፣ ግን በትክክለኛው ሰዓትና በትክክለኛው መንገድ ነው የሚሆነው። በሰሊን ጥፋት አባት ላይ መበሳጨት የለብህም። ሰምተኸኛል አይደል? አሁን ሂድና ጠረጴዛ ጋር ተቀመጥ። እሺ፣ ትክክለኛውን እርምጃ በትክክለኛው ሰዓት ላይ ማድረግ ይቻላል። ነርሚን ስልኩን ስጪኝ። ምን አልሽ? ስልኩን ስጪኝ፣ የምደውልበት ቦታ አለ። ሄሎ ሄሎ፣ አክስቴ ሹክራ፣ ሰሊን ነኝ። ሰሊን ውዴ፣ ልጄ ስለ አንቺ በጣም ተጨንቀን ነበር። ከመጨነቅ የተነሳ ብዙ ጊዜ ነው የደወልኩልሽ። ጉዶን እኮ ልጄ፣ ምን ይሻለናል? አባትሽ ጠበቃው ጋር ደውሎ ነበር እና ጠበቃው ስራውን ለቋል። ልጄ አሁን ከባድ ችግር ላይ ነን። ምንም ችግር የለውም፣ አታስቢ አክስቴ። ነገሩን እንደሚሆን እናደርገዋለን፣ አትጨነቂ። እኔ እስከ ደውል ጠብቂሽ። እሺ ውዴ። ነርሚን አንድ ትልቅ ውለታ እንድትውይልኝ እፈልጋለሁ። አቶ ሀዚም፣ ባለቤት ለምንድን ነው ያልመጣችሁ? ታማለች፣ አሟታል። ራሷን አሟታል። እየተፈጠረ ያለው ነገር ረብሿታል ማለት ነው።
ምንም አልነገርሽኝም። የምታደርጊው ነገር ትክክል አይደለም። አሁን በደንብ አርገሽ አስቢ። ምን የሚያገናኘው ነገር አለ? መልካም ምግብ። እንኳን ደህና መጣ። አንቺ ወይዘሮ ከሪሜን ታውቃታለህ አይደል ውዴ? የወይዘሮ ፋዚሌት እንግዳ ነሽ መሰለኝ። አይ የኔ እንግዳ እንኳን አይደለችም። ወይዘሮ ከሪሜ አዲሷ የሰራተኛ ተቆጣጣሪ ነች። እኔ ዛሬ ነው ስራ የጀመርኩት። ከዚህ በኋላ እዚህ ነው የሚሆነው። ወይዘሮ ከርሜ ምርት ያልሽ? መልካም ምግብ። እቺን ሴትዮ ማን ይቀጠራት? የሷ እዚህ ቤት መቀጠር ችግር አለው እንዴ ውዴ? የለውም፣ ግን አባቴ ደስ ብሎት እንዳልነበር አስታውሳለሁ። የአደጋው ጉዳይ እንደነበር አስታውሳለሁ። ብቻ ነገሩ ገርሞኝ ነው። አደጋ ደርሶ ነው? የምን አደጋ ነው? ያው እቺ ሴት ስራው የተሰጣት ለአደጋው ካሳ ነው ብዬ ነው። እቺን ሴት አክስት ናት የቀጠረቻት። ቆይ አንዴ፣ የገጨሃ ሴትዮ ወይዘሮ ከሪሜ የወይዘሮ ፋዚሌት ዘመድ ነች እና ወይዘሮ ጎስዴ ናት የቀጠረቻት። በጣም የሚገርም አጋጣሚ ነው። እኔ ወይዘሮ ከሪሜን ሄጄ ማየት አለብኝ። ሀሳቤ እሷ ጋር ነው ያለው። ምንም ቢሆን ዘመዳሞች ነን አይደል? አምላኬ ሆይ እዚህ ድረስ አምጥተኸኛል። እባክህ አሁን ባለቀ ሰዓት ባዶ እጄ እንዳታስቀረኝ። እዚህ ቁጭ ብለሽ የማያን ጸሎት አትጸልይ ወይዘሮ ከሪሜ። እውነትም ዓለም በጣም ጠባብ ነች። ማለቴ አስቡት፣ ወይዘሮ ከሪሜ ተገጨች እና የወይዘሮ ፋዚሌት ዘመድ ነች። ከዛ ደግሞ አንቺ እዚህ ቀጠርሻት ወይዘሮ ጎስዴ። መልካም ምግብ። ወይዘሮ ጎዝዴ አደጋውን ሳትረሳው አትቀርም። ግራ የሚያጋባ ነው። እውነት በጣም ደስ የሚል አስተያየት ነው። እንኳን ደስ አለሽ። ዛሬ ሁሉንም ነገር ትተን ስለ ሰራተኛ ተቆጣጣሪዋ ብናወራ ጥሩ ነው። ጎካን ትክክል ነው መሰለኝ። ሰሊል የደረሰን ሁላችሁም ታስታውሳላችሁ። ማለቴ እቺ ሴትየው ራስን በላይ የምንነጋገርበት ርዕስ መሆን አልነበረባት። ልክ ነህ አባዬ። እስኪ አሁን ደግሞ እጁን ሴት ልጅ ላይ ስላነሳው ምርጡ አባታችን አንድ ላይ እናወራለን። ምን ይመስላል? ከጀርባዬን ያጠቃችሁኝ ለምንድን ነው? እንደዚህ ያደረግሽው እ ቆይ ምን አስበሽ ነው? እስኪ ንገርኝ። እዚህ ቤት ውስጥ በቂ ጊዜ ከኖርሽ አቶ አዚም ልጅሽን መልሶ የሚሰጥሽ መስሎሽ ነው? ምን አስበሽ ነው? ተናገሪ ከሪሜ። ገባኝ። የእኔ መምጣት ኃይልሽን ስላሳጣሽ ነው እንደዚህ የተናደርሽው። ምክንያቱም አሁን እንደፈለግሽ ልትቀልጅብኝ አትችይም አይደለ እንዴ? ቆይ ከማን ጋር የምትፎካከሪ መሰለሽ? የእኔ ስልጣን የምትነጥቂ መስሎሽ ነው? ሁሉንም ነገር በአንድ ቃል መቀየር እችላለሁ ከሪሜ። ካስቸገራችሁኝ ሁላችሁንም ነው የማቃጥላችሁ። ሂጂያ። ለሁሉም ሰው እንደምታውቂ ተናገሪ። እየዋሸሽ እንደሆነ ስናገር ምን እንደሚፈጠር ታያለሽ። ትሰምኛለሽ? እዚህ የሁለት ምስኪን ልጆችን ህይወት ለማበላሸት አይደለም የመጣሁት። እናት ነኝ፣ እናት ነኝ። ገባሽ? ትሰምኛለሽ? እናት ነኝ፣ እናት። በጣም ብዙ ስቃይ ሳሳልፍ የነበርኩ እናት ነኝ። እሺ፣ እና አስፈላጊ ከሆነ ከዚህም በላይ መቻል አያቅተኝም። ለሁለቱም ቅርብ እስከሆንኩ ድረስ ማናቸውም ቢሆኑ ምንም ግድ አይሰጠኝም። ገባሽ? ሁለቱንም ማየትና ጤናቸውን በቅርቡ መከታተል እችላለሁ። ምንም ችግር የለውም። ምንም ቢሆን አንቺ እጅ ላይ በፍጹም አልወድቅም ወይዘሮ ፋዚሌት።
ስለዚህ አሁን እኔ መደገፋ ቆመሻል ማለት ነው ወይዘሮ ከሪሜ? በጣም ግሩም። አይ አትሳሳች፣ ላንቺ ደግፌ አላውቅም ወይዘሮ ፋዚሌት። ስታታልኝ ነው ኖርሹ። ሂጂ በያቶሎበይ ፍጠኚ። ሂጂና ለፈለክሹ ሰው የፈለክሹን ነገር ተናገሪ። ከኔና ካንቺ ቃል የማን እንደሚታመን እናያለን። በአንድ ቃል ህይወትሽን እንዳላበላሽ ወይዘሮ ፋዚሌት። ለልጅ እዚህ እንደመጣው ሲታወቅ ያኔ ልጅሽ ምን እንደምትል እናያለን። እሺ ያልሽው ይሁን ወይዘሮ ከሪሜ፣ ግን እኔ እናቶች መሆናችንን መቼም ቢሆን አልረሳም። እና አንቺም ብትሆኚ ተመሳሳይ ነገር ብታደርጊ ጥሩ ነው። በደንብ አስቢ ደደባቱ። ምግቡ ይነሳ ጠግባቸዋል። አደጋው እንዴት ተፈጠረ? ስለ ነገሩ ታውቂ ነበር ማለት ነው? ምን ይያልሽ እንደሆነ አልገባሽም እናቴ ጎዝዴ። ግን ትልቅ ስተት ነው የሰራሽው። እውነት ይሄ መስተካከል የማይችል ስተት ነው። ይሄ ነገር ይቆጭሻል። ግን ከረፈደ በኋላ ነቅተሽ ብታለቅሺ ምንም ጥቅም አይኖርም። አስታውሺ። ቁጭ በይ ቁጭ በይ ወይዘሮ ጉዝዴ። ልጅ እንዳለሽ አላወኩም ነበር። በጣም ይቅርታ። ሳልፈልግ ነው ከፋዚሌት ጋር ስታወሩ የሰማኋችሁ። ማለቴ እየጮኋችሁ ነበረ። ሁለታችሁም እናት እንደሆናችሁ ስትናገሩ ነበር። አዎ ልክ ነው። እሱ እኔን በጭራሽ የሚያሳስበኝ ነገር አይደለም። አሁን እኔ ማወቅ የምፈልገው ስለ አንድ ነገር ብቻ ነው። ስለ አደጋው ምንም ነገር አልነገርሽኝም ነበር። ማለቴ የገጨሽ ወንድሜ እንደሆነ አልነገርሽኝም ነበር። ልክ ነሽ። ፈርቼ ነበር ወይዘሮ ጎዝዴ። እባክሽን ስላላወቅኩ ነው ይቅርታ አድርጊልኝ። ማለቴ አንቺ ሐሳብሽን ከቀየርሽ ስራውን ማግኘት እንደማልችል ስለገባኝ ነው። ፈርቼ ነው ወይዘሮ ጎዝዴ። ስራው ከምታስቢ በላይ በጣም ያስፈልገኛል። ስሚኝ፣ እኔ ከሰራተኞች ጋር ምንም አይነት ምስጢር እንዲኖረኝ አልፈልግም። ለምን እንደቀጠርኩሽም ታውቂያለሽ። ስለዚህ ያለሽ ኃላፊነት ይሄ ቤት ብቻ አይሆንም። ያቺን ሴትዮ የምዋጋበት መሳሪያ አድርጌ ነው የቀጠርኩሽ። እሱን እንዳትረሺ። ይሄ የመጨረሻችን መሆን አለበት። ከዚህ በኋላ ምንም አይነት ምስጢር አልፈልግም። እሺ? እሺ እኔ መቤት። ከአመታት በፊት ነው። ልተማመንብ ፈልጌ ነበር። የሚገርመው በጣም ፈርቼ ነበር። በጣም ፈርቼ ነው እተማመንብህ ነበር። እየፈራው ነው ወዳንተ የመጣሁት። እሺ ከዛ ግን ምን ተፈጠረ? ውሸታም ልቤን ያታለልከው ህልሜን አጠፋኸው። ከኔ ጋር የምትራመድ መስሎኝ ነበር፣ ግን ጭራሽ ጎዳኸኝ። ምንም አላዘንክልኝም ነበር። እንደ ጎዳኸኝ እጎዳሃለሁ ሲናን። ልቤ ላንተ የደነገጠበትን ቀን እረግመዋለሁ። ታያለህ፣ ከኔ በእጥፍ የበለጠ እንድትጎዳ ነው የማደርግ ሲናን።
ደህና አደርሽ አዛን። ደህና አደርሽ። ምንድነው? ፈገግ በይ። አክስቴ ከሪሜ ሁሌ መደሰት ከፈልግሽ ይሄንን ጠጪ። ቆይ እንዴት? ሲናን ሲናን ስማ። ወይዘሪት አዛን ፎቶ እንድትነሽል ወስድሽ ነው የመጣሁት። ይቅርታ፣ በጣም ይቅርታ አድርጊልኝ። እስከምዘጋጅ ግን ትንሽ አስጠብቅሻለሁ። ለምን አትገቢም? ግቢና ቁርስ ብይ። በር ላይ መቆም የለብሽም ውዴ፣ ግቢ። እሺው እና በደንብ ቢ ልብስ ልቀይርና መጣለሁ። እሺ እኮ ወደ ቤት ገባ። ወደ ቤት ውስጥ ገብቷል። ሰላጣ እና ቲማቲሙ ላይ ትንሽ የወይራ ዘይት እናድርግበት። እሺ እሺ። ወይዘሮ ከሪሜ አቶ ያዝ እንቁላል እንዴት እንዲሰራለት ነው የሚፈልገው? አቶ ያዝ ቁርስ አይበላም፣ ቡና ብቻ ነው የሚፈልገው ውዴ። ለጠቅላላ ዕውቀት ሻክል ነው። አሃዛን ውዴ፣ ደህና አደርሽ ውዴ። ናፈቁሽ እንዴ? ጨንቆሽ ነው? አክስቴ ከሪሜ ሲናን ቤት ገብቶ ነበር። ምን ብለሹ ነው? አረ እባክሽ፣ እኔ ምንም አላልኩትም። መስኮቶቹ ዝግ ናቸው። ከፍቶ ገብቶ ሊሆን ይችላል። ቁልፍ አልሰጠሽውም አይደል? ውዴ፣ ስራ እንደሆንኩ ታውቂያለሽ። ስለዚህ በኋላ እናወራለን። እሺ፣ ፈረቀዬ ሲያልቅ እደውልልሻለሁ። ደህና ወይ። ግን እኮ
ያቺ ደደብ አዛን ምን እያለች ነው ያለችው? አልገባኝ፣ ምን እያደረገች ነው? እማዬ እማዬ አልሽ፣ ልክ ነሽ። ደውለሽላት እንኳን የማታውቂው እናትሽን። በዚህ ጠዋት ምን ሆነሽ ነው ልጄ? ከሪሜን በህልምሽ አይተሻት ነው? በጠዋት ገና ከእንቅልፍሽ ሳትነቂ ለዛ ሴት መደወልሽ ልክ ነው? ፈጣሪ አውጣኝ። ቆይ ዘመድሽ አይደለች እንዴ?